ሰላም ጤና ይስጥልኝ ተመልካቾቼ እንደምን አላችሁ? ዛሬ ደግሞ በሌላ አዲስ ስራ ተመልሰን ተገናኝተናል። በቅድሚያ ግን ወደ ቻናል ስትመጡ አዲስ ሆናችሁ ካላችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛለሁ። ከዚህ በፊት ደግሞ አብራችሁኝ የነበራችሁ ተመልካቾቼን ከልብ አመሰግናለሁ። አሁንም አብሮነታችሁ ይቀጥል። ዛሬ እንግዲህ የፖቴቶ ሮስትድ የሆነ ፖቴቶ ልንሰራ ነው የመጣሁት። በጋርሊክ እና በፐርስሊ ቆንጆ አድርገን እንሰራለን። ቆንጆ የጾም አማራጭ ሆናችኋል። ስለዚህ ይሄንን ለመስራት ነው የመጣሁት። የምንሰራው በኤር ፍራየር ነው። አሁን ወደ ስራው ገባለሁ፣ አብራችሁኝ ቆዩ። እዚህ ጋር እንደምታዩት የተላጠ ድንች አዘጋጅቻለሁ። እንዲሁም ደግሞ ፐርስሊ ያለኝ፣ ነጭ ሽንኩርት፣ ጨው፣ ዘይት እንጠቀማለን። አብራችሁኝ ቆዩ። ያው እንግዲህ ስራችንን ስንጀምር ድንቻችንን እንደዚህ እኔ በእንደዚህ በስላይስ ነው እየከተፍኩት ያለሁት። እናንተ በክብም በፈለጋችሁት አይነት አከታተፍ መክተፍ ትችላላችሁ። በጣም ቀላል ነው። በጣም ቶሎ ነው የሚደርሰው። ምንም ያለ ማጋነን ከ10 እስከ 15 ደቂቃ ብቻ ነው ስራውን ራሱ ሰርተን እስከምንጨርስና እንዲሁም ደግሞ በስሎ እስከሚወጣ ድረስ የሚፈጀው። በጣም በፍጥነት ነው የሚደርሰው። ስለዚህ እንደዚህ በምታዩት መልኩ ድንቼን ከትፋለሁ። ከዛ በኋላ ወደ ኤር ፍራየራችን እናስገባለን ማለት ነው። ያው እዚህ ጋር ድንቹን ከትፌ ጨርሻለሁ። ከዛ እዚህ ጋር ያዘጋጀሁትን ፐርስሊ እንደዚህ በምታዩት መልኩ ደቀቅ ደቀቅ አድርገን እንከትፋለን። በፐርስሊ ቦታ ሮዝመሪ መጠቀም ትችላላችሁ። የምትፈልጉትን ቅመም መጠቀም ትችላላችሁ እናንተ። ከዛ እንደዚህ ከታትፌ ከጨረስኩኝ በኋላ እዚህ ጋር እንደምታዩት ድንቼን አጥቤ በደንብ ተመልሻለሁ። ከዛ በእንደዚህ አይነት ቃረገውና ትንሽ የነጭ ሽንኩርት ፓውደር እንዲሁም ደግሞ ትንሽ ጨው እና ትንሽ ዘይት እናደርጋለን። ከዛ ይሄንን ካገናኘ ነው በኋላ ወደ ኤር ፍራየራችን እናስገባለን። ሮስት የምናደርገው በኤር ፍራየር ነው። ከዛ እዚህ ጋር እንደምታዩት የተወሰነ ዘይት ጨምሬያለሁ። ዘይትም ሳይገባበት ማስገባት ትችላላችሁ፣ ግን ዘይት ሳናደርግ ስናስገባው ያን ያህል ብዙ እንትን አይልም። የተወሰነ ሳናበዛ ትንሽዬ ዘይት ብናደርግበት ጥሩ ነው። ከዛ እዚህ ጋር ደግሞ ያያችሁኝ ትንሽዬ ጨው ጨምሬያለሁ። ያው እንግዲህ እንደዚህ ለልጆችም ለኛም አንዳንዴ ጥሩ ነው ማለት ነው። እንደ ራሱንም እንደ ስናክ ማድረግ ይቻላል። እንደ ሳይድ ዲሽ መጠቀም ትችላላችሁ። ከዛ እዚህ ጋር እንደምታዩት በኤር ፍራየር እንትኔ አስገብቼዋለሁ። እንደዚህ ዘርጋ ዘርጋ አድርገን ብዙ ባይደራረብ ጥሩ ነው። ከዛ በምታዩት መልኩ ኤር ፍራየራችንን ኤር በሚለው ነው እኔ እንትን ያደረኩት፣ ወይም ሮስት በሚለው መጠቀም ትችላላችሁ። ሮስት ላይ ነው ያደረኩት፣ ኤር አይደለም። ከዛ 12 ደቂቃ ነው የሞላሁት እኔ። ግን እንደዚህ በመሃል እየከፈታችሁ መገለባበጣችሁን አትርሱ። ከዛ እዛ ነጭ ሽንኩርታችንን ቅድም ያያችሁትን ነጭ ሽንኩርት እዚህ ላይ ትንሽዬ ዘይት አድርጌ ኤር ፍራየር ውስጥ አብሬ ነው የከተትኩት ቅድም እንዳያችሁት። ከዛ እንደዚህ በስሎ ወጥቷል እና እንደዚህ እናላቅቀዋለን ከልብሱ። ከዛ ይሄኛውን ከተፍ አድርግና በመጥበሻ ነው ትንሽ እናቁላለዋለን ከፐርስሊው ጋር። ከዛ ሮስት አድርገን ካወጣ ነው የድንቻችን ጋር አብረን እናገናኘዋለን። ጣዕሙ በጣም ቆንጆ ነው። በጣም ልዩ ጣዕም ነው የሚሰጠው። መጀመሪያም አብራችሁ ማስገባት ይቻላል፣ ግን በእንደዚህ አይነት መልኩ ብትሞክሩት ደግሞ በጣም ነው የሚጣፍጠው። በጣም አሪፍ ነው። በኦሊቭ ኦይል ትንሽ ኦሊቭ ኦይል እና ፐርስሊውን ነጭ ሽንኩርታችንን አድርገን በመጥበሻ እሱን እናቁላላለን። የተወሰነ ማቁላላት ስላችሁ በጣም በትንሽ ደቂቃ ነው። 1 ደቂቃ ወይ 2 ደቂቃ የሚሆንም አናቆየውም። የተወሰነ ደቂቃ አቁላልተን እንትንላለን ማለት ነው።
እንደዚህ በመታዩት መልኩ የተወሰነ ገልበጥ አደርገዋለሁ። ከዛ ፐርስሊያችንን እንጨምራለን። ከዛ ይሄንን ሮስት ሆኖ በወጣው ድንቻችን ላይ ከላይ እንጨምረዋለን። ጨምረን እናገናኛለን ማለት ነው። በጣም ቀላል ነው። እንደምታዩት እንግዲህ የሰራነው ድንችም ደርሶልናል። ስለዚህ አሁን እንደዚህ እንደምታዩት ቆንጆ ሆኖ ከለሩም ቆንጆ ሆኖ ነው ይወጣልኝ። በደንብ በስሏል። እናንተ እንግዲህ በጣም ድርቅ ማድረግም ለስለስ እንዳለ ማውጣትም ትችላላችሁ። ግን እኔ በእንደዚህ መልኩ በጣም ሳይደርቅ በጣም ለስላሳ ያልሆነ መካከለኛ የሆነ አድርጌ አውጥቻለሁ። እንደዚህ እንደምታዩት ያዘጋጀነውን የነጭ ሽንኩርትና የፐርስሊ ከላይ እንደዚህ አድርጌ አገናኘዋለሁ። ያው ይሄንን ስናገናኝ ብዙ ድንቻችን እንዳይፈርስብን መጠንቀቅ ነው። ከዛ ግን ጣዕሙ በጣም ልዩ ነው፣ ቆንጆ ነው። እንደዚህ በእንደዚህ አይነት መልኩ ሞክራችሁት የማታውቁ ከሆነ ሞክሩት። በጣም አሪፍ ነው፣ ትወዱታላችሁ። ለዛሬ የነበረኝ ስራ ይሄንን ይመስላል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። አዲስ የሆናችሁም ደግሞ ካላችሁ ቻናሌን ሰብስክራይብ በማድረግ የቀለም ቲዩብ ቤተሰብ እንድትሆኑ ጋብዛለሁ። በቀጣይ ሌላ አዲስ ስራ እስከምንገናኝ ድረስ ለዛሬ የነበረኝ ይሄ ነው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ሁኑ ባይ